እንደምን አላችሁ? እንደምን ሰነበታችሁ? ደህና ናችሁ ወይ? አሁን ዛሬም በሌላ ነገር ደሞ መጥቻለሁ። ነቢ ነኝ። አንደኛ በዚህ በተፈጠሩ ጊዜ ባመጣው ነገር መቼም ሳንገናኝ ሳንታይ ብዙ ጊዜ ከርመናል ከወዳጆቻችንና አሁን ዘመን ባመጣው ቴክኖሎጂ ደሞ በዚህ መልእክት ያስተላልፈን እንደገና መገናኘቱ በጣም ስላስደሰተኝ ነው። ለዛ ብዬ ነው እና ሁለት ቪዲዮ ባለፈው ለቅቄያለሁ። አሁን ደግሞ ሶስተኛ ነው ይሄ። ዛሬ ደግሞ ያመጣኋት ይቺ ደግሞ ላይክ 10 ደቂቃ መጥተውን ናት እና ፍሮዝን ስፒናች ነው። ይሄ ስፒናች በጣም ነው የምንወደው፣ እዚህ ቤት በጣም ነው የምንሰራው። ይሄ ኮኖፍሪልስ ይገዛል፣ 99 ሳንቲም ነው። ሌላ ጋር ስትሄዱ 1 ብር ከ15 ሳንቲም ነው። ለፓስታ በጣም ፈጣን ስራ ናት ብዬ ነው። አሁን ይችን ለመስራት ላሳያችሁ ነው። ማይክሮዌቭ ትከቷታላችሁ 3 ደቂቃ። ከዛ በኋላ ውሃዋን ከጠለላችኋት በኋላ ይህን ነው የምትመስለው፣ ይህን ነው የሚመስለው። ኦኬ፣ አሁን ይኸው መጀመሪያ ምንድን ነው የሚደረገው? ነጭ ኦሊቭ ዘይት ኦሊቭ ኦይል ታደርጋላችሁ። ከዛ ነጭ ሽንኩርት በጣም ነው የሚጣፍጠው። እንደገና ፈጣን በቃ ለጊዜ ለሌለው ሰው ለወንደላጤም፣ እንደገና ደግሞ ልጆች በተለይ ይሄን ነገር በጣም ይወዱታል። እኔ ብዙ ጊዜ እየሰራሁ ልጆች ላላቸው እኛ ቤትም በጣም ነው የምንበላው። ሽንግዝ ከተደረገች በኋላ እነዚህ ነገሮች ቃሪያ አለ፣ ቃሪያ ቤዘል እና አዝማሪ ነው እና ኮረሪማ ትንሽ አረኩበት ማለት ነው። አንዳንዴ ደግሞ እዚህ ውስጥ እንትን እጨምራለሁ፣ ቱርሜሪክ እጨምራለሁ። እንደገና ይቺ ትገባለች፣ ፐርስሊ እና ኮሪያንደር ማለት ነው። ከለሩ ራሱ ሲያምር ካረግናት በኋላ ፓስታ እዚህ ጋር ጥጃለሁ፣ ውሃ ማለት ነው። ውሃ ስትጥዱ ሁል ጊዜ ፓስታው እንዲጣፍጥ ትንሽ የጨው እና ትንሽ ዘይት እናደርግበታለን። እኔ ብዙ ቤት ያው ቅመማ ቅመሞቹ እነዚህ ካሉ ለሁሉም ነገር የሚገርማችሁ ነገር ጨው አያስፈልጉም። አሁን ስናቸውን ይጠቃል ስል እናረጋታለን። ሲያምር ከለሩ ራሱ አረንጓዴ ነው። ኦልሬዲ 3 ደቂቃ ከተነዋል እና ውሃው ስለጠበብ ይች ብዙ ደግሞ የእኛ ምግብ እንደምታውቁት ብዙ ጊዜ ኦቨርኮክድ ነው። ስለዚህ ቫይታሚን ሳናገኝ ኒትሪሽን ሳናገኝ ለብዙ ዘመናችን አልፏል። አሁን መለወጥ አለብን ብዬ ነው እንደዚህ ፋስት የሆነችን ምግብ የሚሰራው። ይች ኦልሬዲ አብቅታለች። ይችን አጥፋና ይች ሰራችኛን ወደዚህ ያመጣለሁ ማለት ነው። አሁን ይች እዚህ ጋር ትሆናለች፣ ይች እዚህ ጋር ትሆናለች። በጎን ደግሞ እጣናችን ለቡናችን ማለት ነው። ኦልሬዲ ትንሽ ከትቻለሁ፣ ትንሽ የዘይት
እንዴት ናችሁ? ያንተስ እንዴት ከረማችሁ? የሚገርማችሁ ነገር ብዙ ሙያ ተማርኩ። ዘንድሮ መቼም ማመን ነው የሚያቅተው። እስካሁን ድረስ ዩቱብ የሚባል ነበር አላይ አልዋሻችሁ ማለት ትዕግስትም ስለሌለኝ ወዲያ ወዲህ ስለምን ብዙ መቀመጥ ስለማልሆን በቃ አላይ። ግን አሁን ልክ በጣም ማቃት ልጅ እንደዚህ አድርጋ እባክሽ እይ ስትለኝ ሳይ እንዴ ሳይ ማአት ነገር አየሁ። በጣም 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 ተገረምኩ። እንዴት ሴቱ ባለሙያ ነው! በጣም ባለሙያ ነው። የሚገርማቸው የኢትዮጵያ ሴቶች በጣም ባለሙያዎች፣ በጣም ቆንጆዎች። ጉድ እያልኩ በቃ ይሄማ እንደዚህ ሁን። እኔ አሁን ከነሱ ብዙ ስለተማርኩ ደግሞ እስኪ ትንሽ ያለችኝን ይችን የአምስት ደቂቃ በጣም በጣም ደግሞ እስኪ ሰው ደግሞ ማያውቀው ካለ መማር ይችላል ብዬ ነው ይህን ያደረኩት። እና እንዴት ናችሁ እናንተ? ስለችም ሳንገናኝ ብዙ ቆይተናል። በተለይ ለልጆቻችን ደግሞ ይሄ ነገር ከባድ ነው። ለእኛ ስሜችን ብዙ ነገር አይተን እዚህ አልፈናል። ግን ልጆቻችን በዚህ በአሁኑ በተፈጠሩ ሁኔታ እቤት ቁጭ ብለው ካፍ ነው ምን እኔ በጣም ያሳዝኑኛል። ሆነቱ እና ባካችሁ ልጆችንም በደንብ ተንከባከቧቸው፣ አናግሯቸው። ብዙ እንደዚህ ሰው ሲያወራ ስለሰማሁ እንዲሁ ልጆቻችን በቃ ከቤት አይወጡም፣ ማታ አምሽተው ቀን ተኝተው ነው የሚውሉት እያሉ ብዙ ሰዎች ነበሩኝና፣ ለምንድን ነው የምንነሽው? ሰዓታቸው ተኝቶ በሰዓታቸው መነሳት ነው። ሙቪ እንደዚህ ምንም የሌላውን አክተሮች ስዕል በየመኝታ ቤቱ ተሰቅሎ ብዙ እያየሁ ተጠልቼ ስሄድ ወደ ሶስት ቤት ሄጄ ነበርና በጣም ገረመኝ። እና እባካችሁ ልጆቹ እንዲያው እኛ ህይወታቸው እንዲስተካከል እኛ እንደኖሩ መኖር የለባቸው እነዚህ በእኛ በኩል እግዚአብሔር የሰጠን ልጆች ነገባት አገር የሚገዙ አገር የሚያስተዳድሩ ይሆናሉ። እና እንዶ በደንብ ተንከባከባቸው ለማለት ነው። እንደዚህ ያልኳችሁ እነሱ ፊት መጥፎ ነገር አለማማት እውነቴ ነው። ብዙ ስሰሙ ልክ ወላጅ የሚለውን እየሰሙ የእኛ ልጆች እኛ ቂም ስንይዝ ቂመኛ የሆኑ ስለ ፖለቲካ ስናወራ ፖለቲከኞች የሆኑ ልጆቻችን ለምን እንደሱ ማድረግ የለብንም? እኛ እንደ ኖርሞ መኖር የለብንም? እነሱን ይልድ አድርገን ጥሩ ቦታ እንዲደርሱ ማድረግ አለብን። እነዚህን የመሳሰሉ ቆንጆ ልጆች። ስለዚህ እኛ እንደ ኖርሞ አሁን በተለይ በአሁኑ ያላችሁ ወጣቶች ልጅ ያላችሁ ተለወጡ ባካችሁ። ልጆቻችሁን ጥሩ ቦታ ለማድረስ መሞከር፣ ጊዜ መስጠት፣ ማናገር። ፍቅር ነው የሚፈልጉት፣ ቴክኖሎጂ አይደለም። ልጃችን እኛ ፍቅር ነው የሰጠናል። ቴክኖሎጂ ይህን የተባለ ቴክኖሎጂ ተገዝቶላት አያውቅም። ግን ፍቅር በጣም ፍቅር ስንሰጣት ነው እንደዚህ ሆና ጥሩ ልጅ የሆነችው። እና ፍቅር ስጡ። ግን ልጆቻችን ደግሞ የሚያስደስተው ብዙዎቹ ደግሞ ጥሩ ቦታ በየባንኩ በየምኑ የኛ ልጆች ጥሩ ቦታ ደርሰው ስታዩቸው ደግሞ ደስ ይላሉ። አሁንም እነዚህ የመጡት ጀነሬሽን ደግሞ ከነሱ በላይ ደግሞ ጥሩ ለማድረስ መሞከር አለብን፣ መጣር አለብን ብዬ ነው። አይደለ ጽዮን? ይሄ እና ቁጭ ሲሉ ዝም አትበሏቸው። ሜንታሊቲ ተዘግቶ ቁጭ ሲሉ ዝም አትበሏቸው። ይሄው አሁን ጽዮን ቁጭ ስራ ትሰራለች። ከስራ መጣ ቁጭ ስትል ነይ ተነሺ እያልኩት እንዴት ቢዝ እንደማደርገ ይኸው እኔንም የቀዳች ነው አይደል? ያ አም ታይርድ ስትል ነው ትንሽ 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 ከዚህ ከሙቪ ከምታያቸው ነገሮች ትንሽ ተንቀሳቀሽ እያልኩ እያስነሳሁ እግዚአብሔር ይመስገን እስካሁን ልጆቻችን ጥሩ ቦታ ደርሱና አሁን ለሚወለዱ ደግሞ እንደው አብልጠን ጥሩ ቦታ እንዲደርሱ ምን ማለት መጣር ነው። ዘር መዝራት ብቻ ሳይሆን የዘራነውን ዘር እየተንኮታኮትን ደግሞ እንዲያድግ ማድረግ አለብን ለማለት ነው። እና በጣም የምወዳችሁ እግዚአብሔር የተመሰገኑ የእግዚአብሔር ሰዎች ልጆቻችሁንም ሁሉ ስናያቸው በየቦታ ሄደን ደግሞ ደስ ይለናል። ግን ደግሞ እንደምንም መጣር ያለብን ባህላቸውን መልቀቅ እንደሌለባቸው ነው። ባህላቸውን በምንም ተአምር መልቀቅ የለባቸው። ባህል በጣም ጠቃሚ ነው፣ ለሁሉም የሚያኮራ ነው። ሃይማኖታቸውን መቶ የለባቸውም። በቀን አንድ ጊዜ መዝሙር መስማት ክፈቱላቸው ለህፃናቶቹ። በቀን እግዚአብሔር ሲበሉ ሲጠጡ አባታችን ሆይ እንዲሉ፣ እንደገና በየመኝታ ቤታቸው እግዚአብሔር ስቅል ስቆምላቸው እንዲያዩና እንዲደሰቱና እንዲለማመሩ የማያውቋቸው የአክተሮች የሞዴሎች ምናምን ከመስቀል የቆጆ ልጆቻችሁን ፎቶ ቤታችሁን መሙላት በየመኝታ ቤታችሁ ነው። እግዚአብሔር ስቅል መስቀል እሱን እያዩ እየለመዱ ይሄዳሉ። የእግዚአብሔር ፍቅር ያድርባቸዋል። ለዛ ብዬ ነው እና እግዚአብሔር የተባረከ ይሁን ለዚች ቀን ያደረሰ መቼም ክብሩ ይስፋ። ይሄ ነገር አልፎ ደግሞ ድሯችን ደግሞ ተገናኝተን ቡና ጠጥተን ደግሞ የምንስቅ የምንጫወትበት ጊዜ ይሆናል። ግን ከኛ በላይ በአሁኑ ጊዜ ለልጆቹ ማሰብ ያለብን
ልጆቹ ናቸው የሚያስ እኔ በጣም ነው የሚያሳዝኑ እነት በዚህ በዘመናቸው እኔ ለምን በዘመናቸው ሆነ ብዬ በጣም አዝናለሁ የሚገርማችሁ ነገር በእኛስ ምንም አይደለም እነዚህ ልጆች ግን ምንም በማያውቁት ዱብ ዳውርባቸው ይኸው ተዘግተው ነው በቃ እንደው እንቁላል ተቀቀለ ነው ብዬ ቤቱ የሚሉት ያሉት ለዛ ብዬ ነው እና ወዳችኋለሁ ይኸው ፓስታ እስከምትደርስ ነው እግዚአብሔር የተመሰገነ ጽዮን ፓስታው እየደረሰች ነው እስቲ ቀመስ አረጋታለሁ አንድ ደረሰችው ገና ነው ይሄ ነው እላችኋለሁ። ይቺ ፓስታ ፈጣን ናት፣ ትጣፍጣለች። ይቺን ከሰራችሁ በኋላ ከፈለጋችሁ ስራ ስትሄዱ ታካርጋችኋት። ቴን ሚኒትስ ልክ ገላችሁ እየታጠባችሁ ፓስታዋን ትጥዳላችሁ። እዚች ጋር አርጋችሁ ጣጣጣጣ አርጎ ሚሄድ ነው አይደለ? ጽ ብዙ ጊዜ ለባለቤቴ ይህን ነው የምሰጠው፣ ይወደዋል ይሄ ፓስታ ስራ ሲሄድ። ሌላ ደግሞ አሁን ጾም ሲፈታ ደግሞ የድፍት የሆነ ነገር ደግሞ ፈጣን ፈጣን ይሰራላል። ጽዮናዬም እሰራለሁ ብለሻል አይደል? ሰላለሽ ክትፎ ምናምን ነው የምትይው? አዎ ክትፎ ነው የምትሰሪው ከተገደፈ በኋላ ነው። ስለዚህ ኦኬ ሰላለሽ። ሌላስ? ዶሮ ወጥ። አይ ቺቺቺቺ ስሪ ብለሽ ከዛ ለሰራሁ ለማለት ነው ጽዮን? አዎ ትክክል ነሽ። ላይክ ዶሮ ወጥ፣ ቀይ ወጥ፣ ስጋ ወጥ፣ አልጫ። ይሄ ሁሉ የኔ ልፋት ነው። መቼ ሰርተሽ? የኔ ልፋት ነው። ይሄ ሁሉ የኔ ልፋት ነው። ግን ትክክል ነው። አዎ አንቺ ሰርቸሽ፣ አንቺ ደግሞ እኔ አንቺ ደግሞ ቪዲዮን ቀርጸሽ አይ ፊኒሽ እላለሁ። ዶሮ ወጡን ስማርት ለመሆኗ ስማርት እግዚአብሔር የተመሰገነ ለዚህ አደረሰን። ራሱ ተወልደሽ እዚሁ አድገሽ አማርኛ አቀላጠፍሽ አይደል? አሁን ደግሞ ልጆችሽን መሰረት ጀነሬሽን ደግሞ ማስተማር አለብሽ አይደል? እያስተማርሽ ደግሞ እነዚህ ቆንጆ ቆንጆ ህፃናት አሁን የሚወለዱ ደግሞ ለወደፊት ቾቹን መሰረኩት ቾቹን ያ ግን ስራ ስለምሰራ እንሰ ከባድ ነው። አዎ ከባድ ነው። አንደኛ ይደክምሻል ያለው 5 ኦክሎክ እየተነሳሽ ነው ጎበዝ ነሽ። ግን ደግሞ ያው እኔ እንዳልኩሽ ደግሞ እኔ ቸርች ሂጄ ደግሞ ብዙ ቀጥታ ቆሜ ማስቀደስ ስለማልችል ማስተናገድ ነው የምወደው ታውቂያለሽ። ለዚህ ነው አሁን ጊዜው እስከሚስተካከልልኝ እየጠበቅኩ ነው። በዛን ሰዓት ግን እንሄዳለን። ደግሞ አሁን ደግሞ በዚህ በትራንስፖርት አበሻ ቀሚስ መቀየር አልወድም። እሱ ለብሶ ደግሞ ይሄን እንዴት አለ ከመብላቴ በፊት እግዚአብሔርን ካላወቅን እንዴት እንሆናለን አይደል? ይኸው ፓስታችን ደርሳለች። ይህች እዚች ጋር ትሆናለች። ይህች እዚች ጋር ትጠለላለች። እዛ እንዴት ያምራል። ደግሞ ልጆቻችሁ የሚገርማችሁ ነገር እንደዚህ ከለር አድርጋችሁ ስታደርጉላችሁ ሁሉ ነገር እንዴት ይወዳሉ መሰላችሁ? ከለር አድርጉላችሁ ሁሉ ጊዜ ምግብ ስትሰሩ ከለሩ ላይ አረንጓዴ ቃሪያውን፣ ቢጫ ቃሪያውን፣ ቀዩን ምናምን ሄልዚ የለመዱላችሁ ነው ሚሄዱ የሚገርማችሁ ይወዱታል። እንደዚህ አይነቶች ይደርሳል። አልተደባለቀም መቼም። አንቺና መኮረኒ አንቺና ፓስታ አጭሻለሁ። አሁን ደግሞ ከዚህ ከጎን ደግሞ ፉል አሳያቸዋለሁ። ፉል እንዴት እንደሆነ ሁና ከፈለጋችሁ ሰላጣ ከጎን ማታረጋላችሁ፣ ከፈለጋችሁ ማሽሩም፣ ከፈለጋችሁ ደግሞ ኮኮምበር ከተፍከተፍ አርጋችሁ እኛ ባለዋል ነው የምንበላት። እንወዳታለን በጣም በቃ። እንደውም እዚህ ላይ ቃሪያም አድርገን ሚጥሚጣ አድርገን እንበላዋለን። አሁን ደግሞ ችዝ
ያሁን ልጆቹ እንዱ ሳይፈልጉ ነው የሚበልላቸው። አንደኛ ነገር ጤና ነው፣ ሁለተኛ ነገር ከለር ሲያዩ። እንደገና መልሳችሁ ደግሞ ለልጆች በተለይ ብዙ እናቶች ሲያወሩ ስለምሰማ ነው። ምግብ አይበሉልንም እንደዚህ ሲሉ ስለምሰማ ነው። ለምንድን ነው መሰላችሁ? ምግብ ብዙም አይበሉላችሁ። አሁን እኔ እዚህ ቤት ሳቀር እንደውም ማይጣፍጥ ምግብም ትንሽ ላይክ ብዙ ቅባት ያልገባበትም ቢሆን ግን በከለር ሰሃን በከለር ፉል ሰሃን አድርጌ ሳቀርበው የሚገርማችሁ ነገር ቢበሉ ያልፈለጉት ነው የሚበሉ። ለምን? ከለሩ ራሱ ይስባል። እዩት እንዴት እንደሚያምር። እና ለዛ ነው እንዴት እንደሚያምር ባለሙያ እንዳይቀጥልሽ ብዬ ነው ማማ። እንዴት ይጣፍጣል! አንድ ልገን እንግዲህ ችርት እያልኳቸው አይ ትወድታላችሁ ብዬ አስባለሁና ያው ንገሩ ለጓደኞቻችሁ። ብዙ እንደላጥ ጓደኛ ስላላችሁ ነው። ለዛ ነው እንደዚህ ምላችሁና ለጓደኞቻችሁ ደግሞ ንገሯቸው፣ ይጠቀሙበት ይሄ ነገር። እሺ፣ በጣም ነው የሚጣፍጠው፣ በጣም ነው የሚያምረው። ከለሩ ፓስታ አይነት ፓስታ ማለት ትችላላችሁ። ይሄ ፓስታ የፈለጋችሁ ጣፍጣል። በጣም ነው አንድ ያጣላሉ ለሻ ትክክል እኔ ቆንጆ እና እኔ በዚህ አበቃለሁ። አሁን ደግሞ ወደ ልጅ ሂደን ደግሞ ፉልን ደግሞ ሾርት ከታሳያቸዋለሁ። በጣም አመሰግናለሁ። ከወደዳችሁ ምን አድርጉ ነው የሚባለው? ሰብስክራይብ ኤንድ ሊቭ አ ኮሜንት። ሼር ለሰው ለጓደኞቻችሁ። እንደዚህ ብዙ ሰው ይቸገራል ምግብ እንደዚህ ቸገረን እያለና ለዛ ብዬ ነው። በጣም አመሰግናለሁ። በጣም ወዳችኋለሁ። መልካም ቀን። ደህና ዋሉልኝ። እዛ ቀጥላለሁ። አነሳሽው እኮ ይደገም ይደገም የእኔ ቆንጆ።